ሰላም ጤና ይስጥልን ውድ የዊዝደም ካስት ዩቲዩብ ቻናል ተከታታዮቻችን እነሆ በዚህ ቻናል አስፈላጊና ጠቃሚ የሆኑ የተለያዩ ፓኬጆችን ይዘንላችሁ መጥተናል። ከነዚህ ፓኬጆች ውስጥ ሳይንስ ፓኬጅን በተመለከተ ለዩኒቨርሲቲ ተማሪዎች በተለይም ለኬሚካል ኢንጂነሪንግ ለሃይስኩል ተማሪዎች እንዲሁም ለመሰናዶ ተማሪዎች አጭርና ግልጽ ቱቶሪያሎችን ለመስጠት በዝግጅት ላይ እንገኛለን። በዚህ ፕሮግራም የሚሰጡ ቱቶሪያሎች ኦርጋኒክ ኬሚስትሪ፣ አናሊቲካል ኬሚስትሪ፣ የኬሚስትሪ ቱቶሪያሎች ለከፍተኛና መሰናዶ ተማሪዎች ማለትም ከ9ኛ ክፍል እስከ 12ኛ ክፍል እና እንዲሁም ሌሎች የተመረጡና አስፈላጊ አርዕስቶች ይሰጡበታል። ውድ ተከታታዮቻችን ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የሚለቀቁት ተከታታይ ቱቶሪያሎች ይደርሳችሁ ዘንድ የደወል ምልክቷን ይጫኑ። እንዲሁም ላይክ እና ሼር በማድረግ ለወዳጅ ዘመዶ ያጋሩ። ዊዝደም ካስት ለቀጣይነት ለውጥ። እናመሰግናለን።